ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ በዛሬው ፕሮግራማችን የጥቅል ጎመን ጥቅም በተለይም ጥቅል ጎመን ለቆዳ ለፀጉር የሚሰጠውን ጥቅም ይዘንላችሁ መተናል አብራችሁን ቆዩ ውድ የዚህ ቻናል ቤተሰቦች በድጋሚ ስለመጡ እያመሰገንን ለቻናሉ አዲስ ከሆኑ እነዚህንና መሰል ጠቃሚ ቪዲዮዎች እንዲደርሱ ሰብስክራይብ የሚለውን ምልክት በመጫን ቤተሰብ ይሆኑ ጥቅል ጎመን ለስላሳ ቆዳ እና የሚያምር ጸጉር እንዲኖረን በጣም ጠቃሚ ነው በውስጡ ኢንዶል ካርቦኔል የተባለ ኃይለኛ አንታይኦክሲዳንት አለው ጉበትን ያጸዳል ማለትም ዲቶክሲፋይ ያደርጋል። ይሄ ደግሞ ቆዳን ይጠቅማል ምክንያቱም መርዛማ ነገሮችን ከሰውነት ስለሚያስወግድ ነው በደም ውስጥ መርዛማ ነገሮች ሲከማቹ ቆዳ የደበዘዘ እና ነጠብጣቦች የበዙበት ይሆናል ቀጥሎ ጥቅል ጎመንን መመገብ እና ለቆዳ የሚሰጣቸውን አስር ጥቅሞች አቀርብላቸዋለሁ አንደኛ ጸረ እርጅና ነው ጥቅል ጎመንን አዘውትሮ መመገብ ቆዳ ቶሎ እንዳያረጅ ያግዛል በዛ ያለ የቫይታሚን ሲ ይዘት በውስጡ መኖሩ የእርጅና ሂደትን እንዲያዘገይ ያስችለዋል ከቫይታሚን ዲ ዲጋ አብሮ የሚሰራው ቫይታሚን ኤ ስላለውም ቆዳን ያጠራል እንዲሁም ከአልትራቫዮሌት ጨረር ይከላከልለታል ሁለተኛ ቆዳ ቶሎ እንዲድን ያደርጋል ጥቅል ጎመን አስደናቂ የሆነ ቆዳን የማዳን ባህሪ አለው ከነዚህም መካከል ሽፍታ ብጉር ችፌ ሶሪያሲስ የትንኝ ንክሻ የቆዳ ቁስለቶች ና አርተራይተስን ለማከም ይውላል ሶስተኛ ለእንከን የለሽና ጥርት ላለ ቆዳ ጥቅል ጎመን ጤነኛ ቆዳ እንዲኖር ያግዛል በብጉር ወይም በሌላ አይነት የቆዳ ችግሮች እየተሰቃያችሁ ከሆነ ጥቅል ጎመን መፍትሄ ሊሆናችሁ ይችላል በእንፋሎት የተቀቀለን ጥቅል ጎመን ችግሩ ያለበት ቆዳ ላይ ለጥፎ ከቦታው እንዳይንሸራተት በፕላስቲክ ሸፍኖ በማሳደር በነጋታው በውሃና በሳሙና በመታጠብ የተሻለና ንጹህ ቆዳ ለመጎናጸፍ ያስችላል አራተኛ ለቆዳ ቀለም የጥቅል ጎመን ጁስ መጠጣት የቆዳ ቀለምን ያሳምራል ጥቅል ጎመን በውስጡ ፖታሲየም ይዟል ፖታሲየም ደግሞ የውስጥ አካልን እና ቆዳን በማጥራት ባህሪው ይታወቃል አምስተኛ ለብጉር በጥቅል ጎመን ውስጥ ሰልፈር በብዛት ይገኛል ሰልፈር እንደ ተፈጥሯዊ የውበት ማዕድን ይቆጠራል ሰልፈር በማድረግ ችሎታው ምክንያት ሽፍታና ብጉር ቶሎ ደርቀው እንዲረግፉ ትልቅ እገዛ ያበረክታል ለጤናማ ጸጉር ጥፍርና ቆዳ አስፈላጊ የሆነው የፕሮቲን ንጥረ ነገር የሆነው ኬራቲንም እንዲዋሃድ ይረዳል ስድስተኛ የማጽዳት ባህሪ ወይም ችሎታ የጥቅል ጎመን ጁስ ከፍ ያለ የቫይታሚን ሲ ይዘት ስላለው እጅግ በጣም ውጤታማ በሆነ መልኩ ውስጥን ያነጻል በተጨማሪም በጂንጂቫይተስ ምክንያት የቆሰለና ኢንፌክትድ የሆነ ድድ እንዲድን ያደርጋል ሰባተኛ ለጸጉር እድገት ጥቅል ጎመን ብዙ መጠን ያለው ቫይታሚን ኤ እና የጸጉር እድገትን የሚያፋጥን አንታይኦክሲዳንት ስለያዘ ጸጉር እንዲያድግ ይረዳል ስምንተኛ ለጸጉር ልስላሴ ጥቅል ጎመን ጸጉርን ይመግባል ስለዚህ ለስላሳ አንጸባራቂ ጸጉር እንዲኖር ይጠቅማል። ይህን ውጤት ለማግኘት የጥቅል ጎመን ጁስን፣ የራስ ቅልንና የጸጉርን ስር በመቀባት ለአንድ ሰዓት ያህል ሸፍኖ ማቆየትና ከዛ መታጠብ ውጤቱ ወዲያው እንድታዩት ያስችላቸዋል። ዘጠነኛ የጸጉር መነቃቀልን ይከላከላል የሚነቃቀል ጸጉርን ለማከም ጥሬ የጥቅል ጎመንና እና ኩከምበር ጁስ መጠጣት ወይም ጸጉሩን ከስር ጀምሮ መቀባት ይቻላል ኩከምበር እና ጥቅል ጎመን በሲሊከን እና ሰልፈር የበለጸጉ ናቸው እነዚህ ማዕድናት ደግሞ የጸጉር እድገትን የሚያፋጥኑ እና ጸጉር እንዳይረግፍ እና እንዳይነቃቅል የሚከላከሉ ናቸው አስረኛ የደረቀ ጸጉርን ያፍታታል ጥሬ የጥቅል ጎመን ጁስ ለደረቅ ጸጉር ጠቃሚ ነው ጸጉሩን ያለሰልሰዋል ብሎም አንጸባራቂ እንዲሆን ያደርገዋል ካሮት ኩከምበር ና ጥቅል ጎመንን በጁስ መልክ አዘጋጅቶ መጠጣት ጤናማ የሚያምር ጸጉር እንዲኖሮ ያስችሎታል አዘውትረው ጥቅል ጎመንን በመመገብ የውብ ቆዳና ጸጉር ባለቤት ይሁኑ ውድ የዚህ ቻናል ቤተሰቦች ስለተከታተላችሁን እናመሰግናለን አስተያየትና ጥያቄ ካላችሁ በኮሜንት ላይ ጻፉልን ቪዲዮን ከወደዱት ላይክና እና ሼር በማድረግ ለሌሎች እንዲደርስ ያድርጉ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ